የሚኒስትሮች ምክር ቤት የ2014 የሚኒስቴር ምስሪ ቤቶችን አፈጻጸም እየገመገመ ነው ጠቅላይ ሚኒስትር አብይ አህመድ በመሩት በዚህ መድረክ ላይ የእያንዳንዱ ሚኒስቴር መስሪያ ቤት ያለፉት አስር ወራት አፈጻጸም ቀርቧል የአፈጻጸም ሪፖርቱን ያቀረቡት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ እንዳሉት በአመቱ ሀገሪቱ በውጫዊና ውስጣዊ ጫናዎች ውስጥ ብታልፍም የኢኮኖሚ እንቅስቃሴው ሳይስተጓጎል ማስቀጠል መቻሉን ተናግረዋል ለዚህም የበጋ ስንዴ የሸቀጦች ወጪ ንግድ ገቢ ምርትን በሀገር ውስጥ መተካት እንዲሁም የህዳሴ ግድብ ሀይል ማመንጨትን ጨምሮ በአመቱ የተከናወኑ ስራዎች ትልቅ ፋይዳ እንደነበራቸው አመልክተዋል በተያዘ ዜና ባለፉት 9 ወራት 932000 ሄክታር መሬት በቡና ችግኝ መሸፈኑን የግብርና ሚኒስቴር አስታውቋል። ይህ የተገለጸው የግብርና ሚኒስትሩ ኡመር ሁሴን የ2014 በጀት አመት የ9 ወራት አፈጻጸም ሪፖርት ለህزب ተወካዮች ምክር ቤት አባላት ባቀረቡበት ወቅት ነው። ከሌሎች ቡና አምራች ሀገራት አኳያ ቡናን በማልማት ረገድ በርካታ ስራዎች የሚቀሩ መሆኑን ጠቅሰው የግል ባለሀብቱን በማሳተፍ ዘርፉን ይበልጥ ለማሳደግ እየተሰራ መሆኑን ተናግረዋል። በተጨማሪም የሰብል በሽታዎችና ተባይ በዘርፉ የሚያደርሱትን ጉዳት ለመቀነስ የሚያስችል አቅም በመገንባት ረገድ አምስት የርጭት አውሮፕላኖችና 23 ድሮኖች ግዢ መፈጸሙን ገልጸዋል